ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች እንግዲህ ሰላምና ጤና በያላችሁበት ይድረስ ብያለሁ። ይህ የ7ኛ ክፍል ፊዚክስ ዩኒት 6 ነው። ከዚህ በፊት ስለ ዩኒት 5 ብዙ ነገር በጥልቀት ተምረናል። ዩኒት 5 እንግዲህ ስለ ሲምፕል ሞሽን ነው የሚያወራው። ሲምፕል ሞሽን ምንድነው የሚሉትን ነገሮች ዝርዝር አይተናል። ሲምፕል ሞሽን ለ6 እንደሚከፈልም አይተናል። እንዲሁም ብዙ መሰል ነገሮችን እዚህ ቻፕተር ላይ ወይም እዚህ ዩኒት ላይ ብዙ ዝርዝር ጉዳዮችን አይተናል ማለት ነው። ስለዚህ ዛሬ ደግሞ በስድስተኛው ዩኒት ተገናኝተናል። ቴምፕሬቸር ኤንድ ሂት ይላል ማለት ነው። እንግዲህ ስለ ቴምፕሬቸር እና ሂት ጠለቅ ያለ እውቀት እንዲኖረን ይህን ቪዲዮ እስከ መጨረሻው ድረስ መከታተል ግድ ይላል ማለት ነው። ይህን ቪዲዮ እስከ መጨረሻው ድረስ ስትከታተሉት እነዚህ ቶፒኮች እጅግ በጣም ግልጽ ይሆንላችኋል ብዬ ተስፋ አድርጋለሁ ማለት ነው። ቀጥታ ወደ ዛሬው ትምህርት አልፋለሁ። ስለዚህ የመጀመሪያው ፓርት ኢንትሮዳክሽን ነው። መግቢያ ክፍል አለን ማለት ነው። So far you studied 3 basic physical quantities ስለ ማስ፣ ሌንግዝ፣ ታይም የሚባሉ ነገሮች ከዚህ ቀደም ሌላ ዩኒት ላይ አይተናቸዋል። እነዚህም ኳንቲቲዎች እነዚህም ፊዚካል ኳንቲቲ in this unit you will learn the fourth basic physical quantity ወይ fundamental physical quantity ከምንላቸው ከሰባቱ መካከል ቴምፕሬቸር ይካተትበታል ማለት ነው። ስለዚህ ቴምፕሬቸርን in detail በዚህ ዩኒት እንማረዋለን ማለት ነው። So this unit introduce the concept of temperature and discuss the difference between temperature and heat. The unit also present temperature measurement, instruments, scales, conversion of temperature scale and source of heat and also effects of heat. በዚህ ዩኒት ልናያቸው የምንችለው እንግዲህ ስለ ቴምፕሬቸር ኮንሰፕት እናያለን። ከቴምፕሬቸር ኮንሰፕት በተጨማሪ ደግሞ what is the difference between temperature and heat የሚለውን ነገር እናያለን። ቤዚካሊ ቴምፕሬቸር እና ሂት ተመሳሳይ ነገር መስሎ ሊታየን ይችላል። አሁን ዴይሊ ላይፍ ላይ ስናየው ቴምፕሬቸር ሂት ሁለቱም ልክ ስለ ከሙቀት ነገር የሚያወራ ነገር ነው። ስለ ሙቀት ነገር የሚያወራ ነገር ነው። ግን they have zero difference ልዩነት አላቸው። ከዛ በተጨማሪ ቴምፕሬቸር እንዴት ሜዠር እናደርጋለን ወይም ቴምፕሬቸር ሜዠር ለማድረግ የሚጠቅሙን ስኬሎች አሉ። ኮንቨርዥን ኦፍ ቴምፕሬቸር ስኬል ለምሳሌ ወደፊት የምናየው ይሆናል። ፋራናይት ስኬል፣ ሴልሺየስ ምናምን የሚሉ ነገሮች አሉ። አንዱን ወደ አንዱ መቀየር እንዴት ይቻላል የሚለውን ሲቀጥል ደግሞ ሶርስ ኦፍ ሂት የሙቀት ሶርሶች ወይም ምንጮች እነማን ናቸው፣ ኢፌክቱ ውጤቱ ምንድን ነው የሚለውን ነገር በዚህ ዩኒት ተካቷል ማለት ነው። እንግዲህ በዚህ ቪዲዮ ውስጥ እነዚህ ኮንሰፕቶች አሉ ማለት ነው። እንድትከታተሉት ጋበዝኩኝ። አብረን እንከታተልሽ እስከ መጨረሻ ድረስ ማለት ነው። ስለዚህ የመጀመሪያው ቶፒክ ምንድነው የሚለው definition of temperature. Definition of temperature. People usually use the word hot, warm, cool, cold to express the temperature of an object. እንግዲህ የሆነን ኦብጀክት ሙቀትን ለመግለጽ ሲሉ ቀዝቃዛ ነው፣ ሙቋል፣ ወዘተ ምናምን ይላሉ። Do you feel the difference between hot and warm, cold and cool? አሁን hot and warm, cold and cool የሚሉ ነገሮችን እስኪ these words are not very accurate to tell the temperature of an object. የነ ኦብጀክት ቴምፕሬቸሩን ለመለካት ወይም ለመግለጽ እነዚህ ወርዶች ጠቃሚ እነዚህ ብቻ ጠቃሚ አይደሉም። Most people are confused and they use the word heat and temperature interchangeably. ቅድም ላይ የገለጽኩት ነው። አሁን ቴምፕሬቸር እና ሂትን interchangeably በመቀየር ይጠቀሙበታል። አረ ዛሬ ሂቱ ጨምሯል፣ አረ ዛሬ ቴምፕሬቸሩ ጨምሯል እንላለን። ኢንተርቻንጅብሊ ተጠቀምነው ማለት ነው። but they are not correct. ሰዎቹ እንደዚህ አይነት የሚሉ ሰዎች ልክ አይደሉም because temperature and heat are absolutely different. But heat and temperature are two different physical quantities ይላል ፊዚክስ እንግዲህ ኦኬ። ስለዚህ ምን ይለናል እዚህ ላይ አክቲቪቲ አለ። As you withdraw your finger from a hot water and put it into the lukewarm water, you feel cold. አሁን እጃችንን ሞቀ ውስጥ ከተን ቆይተን አውጥተን ደግሞ ሌላ ቦታ ላይ ስንከተው ይቀዘቅዘናል ማለት ከሞቀ አውጥተን ወደ ቀዘቀዘ ቦታ ስንከተው ማለት ነው በጭ When we withdraw your hand from the cold water and put into the lukewarm water, you feel warm. ተቀዝቃዛ ቦታ ወጥተን አሁን
ወደ ሙቀት አካባቢ ስናስገባው ምን ይለናል? ሙቀት ይሰማናል። ስለዚህ can you tell which is hot and which is cold? በቀላሉ መግለጽ ይቻላል። ይሄን ቀዝቃዛ ወተን ወደ ከሙቀት ወተን ወደ ቀዝቃዛ ምናምን ነገር እዚህ ላይ እንግዲህ ይሄን ዲቴል ማወራችሁ ስለ ሂትና ቴምፕሬቸር ወይም ስለ ቴምፕሬቸር ኮንሰፕት እንዲገባ ነው። From this activity you will learn that testing the hotness and coldness of a body by feeling is not reliable because lukewarm water is cold for one finger and hot for the other. Okay, አሁን እዚህ ላይ ሶስት ነገር በጣም ሞቃት አለ፣ መካከለኛ አለ፣ ቀዝቃዛ አለ። በዛ አንፃር ነው መገንዘብ ያለባችሁ። እዚህ ላይ ይሄን ዝርዝር ሐሳብ ያመጣው ማለት ነው። So you cannot conclude that the lukewarm water is hot or cold. Anyways, ወደ ትርጓሜያችንና ወደ ዋናው ኮንሰፕታችን ስንመጣና ከዝርዝር ወተን ወደ ዋናው ሐሳባችንና መያዝ ወዳለብን ነገር ስንመጣ ቴምፕሬቸር ፋንዳሜንታል ኮንሰፕት as a three fundamental quantity ልክ እንደ ሶስቱ ፋንዳሜንታል ኳንቲቲዎች ፋንዳሜንታል ኮንሰፕት ነው ቴምፕሬቸር ላይክ ማስ ሌንግዝ ታይም እያል ከዚህ ቀደም እንዴት እንደ ሜዠር እንዳደረግነው ማስን ሌንግዝ እንዴት እንደለካ ነው ታይምንም እንዴት እንደለካ ነው ሁላ አይተናል። ስለዚህ ልክ ቴምፕሬቸርም ጊዜውን ጠብቆ እዚህ ላይ ያገኘነው ማለት ነው። So substance are made up of a small particle is called atom or molecule. Substance እንግዲህ የተሰራ substance ኬሚስትሪ ላይ ነው ያለ the smallest particle እንለዋለን። እንግዲህ substanceን ለመስራት የሚያገለግል ማን ነው? አተም ወይ ሞለኪውል ነው። The small particle are symbolized by a small circle like marble. ኬሚስትሪ ላይ ያለውን ሪቫይዝ አድርጉ ነው የሚለው ይሄን ነገር ኬሚስትሪ ላይ እናየዋለን። ስለዚህ this particles is a solid are fixed in a position but vibrate back and forth about a fixed point. The particle in the liquid and gas are always in motion. These particles having energy due to their motion is called kinetic energy. አሁን ፓርቲክሎች ሙቭ ያደርጋሉ በሆነ ሰብስታንስ ያሉ ፓርቲክሎች እነዚህ ፓርቲክሎች ሞሽን አላቸው ማለት kinetic energy ፈጥረዋል ማለት ነው። አሁን ይሄ ሁላ ዛዛታ ለምን አስፈልግ ካላችሁ የቴምፕሬቸር ዲፊኒሽን ለማምጣት ነው ወይም ቴምፕሬቸርን ለመገንዘብ ይረዳ ዘንድ ተብሎ የመጣ ነው ማለት ነው። አሁን a particle in a liquid and gas are always in motion. ፓርቲክሎች ሁሌም እንቅስቃሴ ላይ ናቸው። ኦኬ ስለዚህ ለምሳሌ ሶሊድ ነው ሰዱ ሶሊድ hold shape and fixed volume አለው። ቮሊዩሙ ይዘቱ ፊክስድ ነው። ሼፕ የራሱ የሆነ ሼፕ አለው። እዚህ ላይ ሊኩዊድን ስናይ ደግሞ ሼፑ በኮንቴነሩ ነው የሚለካው። በኮንቴነሩ ማለት ለምሳሌ በብርጭቆ ብናረገው ውሃ የብርጭቆውን ቅርጽ ይይዝልናል። በጆክ ብናረገው የጆክን ያክል ቅርጽ ይይዝልናል። በሌላም ነገር ሌላ ጠርሙስ ላይ እንዳስቀምጠው የጠርሙስን ቅርጽ ይዛል ማለት ነው ሊኩዊድ። ስለዚህ ሼፕ የለውም ሃዝ ነው ሼፕ ፊክስ ፍሪ ሰርፌስ ነው። ፊክስድ ቮሊዩም ግን አለው። የኛ ሊትር ብለን ነው የምንወስነው። ለምሳሌ አንድ ሃይላንድ 2 ሊትር 3 ሊትር ብለን እንወስናታለን። ያ ማለት ቮሊዩሙ ፊክስድ ነው። ወደ ጋዝ ስንመጣ ግን ሁሉም ነገር ከንቱ ነው ማለት ሼፑም የለውም ቮሊዩሙም የለውም። ቮሊዩሙም በኮንቴነሩ ነው የሚለካው፣ ሼፑም በኮንቴነሩ ነው የሚለካው ማለት ነው። ኦኬ ስለዚህ ምንም ነገር የለም ወፍ ከዛ when a mass is made when a substance is made hotter the speed of this particle increase. ሙቀት ነገር ሲሰማው የእንትን እንቅስቃሴያቸው ይጨምራል። አሁን ሊኩዊድ እና ጋዝ ላይ ያሉ ሞለኪውሎች ምን ጊዜም እንቅስቃሴ ላይ ናቸው ብለናል። ነገር ግን የበለጠ ሂት ሲያገኙ የበለጠ ሙቀት ሲያገኙ ምን ይሆናሉ? እንቅስቃሴያቸውን ክሬዝ ያደርጋል ይጀምራል። and gain kinetic energy እንቅስቃሴ ጉልበት ጌን ያደርጋሉ። in science heat is a form of energy ነው ብለናል። ቀድም ስንዘረዝር ስለ ኢነርጂ ስናወራ heat is one form of energy ነው ብለናል። heat is the total kinetic energy of all particles in a substance ላይ ያሉ እንቅስቃሴ የሚያደርጉ ፓርቲክሎች አሉ። የነሱ ቶታል ኬኔቲካዊ ጉልበት ድምር ውጤት ነው ሂት ማለት። while temperature is the measure of the average kinetic energy of the particle in a substance ወይም በሌላ ቋንቋ it is the hotness and coldness of a substance የሚለው so temperature ምንድነው? a measure of the average kinetic energy ነው ማለት ነው።
ስለዚህ ዲፋይን ሲያደርገው እዚህ ላይ ምን ይለዋል? ቴምፕሬቸር ካን ቢ ዲፋይንድ as the hotness or coldness of a body or as the average kinetic energy of the particles of a body። በሁለት አይነት መንገድ፣ አንደኛው it is the hotness and coldness of a body፣ hotness and coldness። ሁለተኛው ደግሞ the average kinetic energy of a particle in a body። አንድ አካል ውስጥ ያለው kinetic energy average kinetic energy ድምር ውጤት ምን እንለዋለን? ቴምፕሬቸር እንለዋለን ማለት ነው። the amount of hotness and coldness of a body ማለት እንችላለን። ስለዚህ ቴምፕሬቸር is the measure of the average kinetic energy of a particle in a substance ብለን ዲፋይን እናደርጋለን። it does not depend on the size of the body። ሳይዝ ማተር አያደርገውም። ቴምፕሬቸርን ሳይዝ ማተር አያደርገውም። for example, the temperature of a small cup of boiled water is the same as the temperature of large pot of boiling water, but those two bodies have different heat። look አሁን እንግዲህ መረዳት ያለብን እዚህ ላይ ቁልፍ የተባለች ኮንሰፕት፣ በሻይ ብርጭቆ የፈላ ውሃ አለን በል ወይም ሻይ አለን በል እና ደግሞ በትልቅ ኮንቴነር ወይም ላይክ ሻይ የሚፈላበት ነገር ሊኖር ይችላል። በዛ ሙሉ የሆነ ወይም በሌላ ቋንቋ 1 ሊትር የፈላ ውሃ እኩል ነው ከ100 ሊትር ከፈላ ውሃ ጋር በቴምፕሬቸር አንፃር። ቴምፕሬቸሩ 100 ሊትር ላይ ያለው ቴምፕሬቸር እኩል ነው 1 ሊትር ላይ ያለው ቴምፕሬቸር ጋር እኩል ነው። አሁን the coldness and the hotness of the particle ነው ወይም the body ነው። አሁን እዚህ ላይ coldness ወይም hotness፣ አሁን አንድ ብርጭቆ ውስጥ ያለች የፈላች ውሃ እና ትልቅ ኮንቴነር ላይ ያለን የፈላ ውሃ በጣታችን ስንነካ ስሜቱ እኩል ነው። ኮልድነስ እና ሆትነሱ እኩል ነው ስሜቱ። ለምሳሌ ቀዘቀዘ ልክ የበረዶ ያክል የቀዘቀዘን ውሃን እንውሰድ። ሁለቱም ላይ በጣታችን ስንነካ ምንድነው እኩል ነው ፊልም የሚያደርገን፣ እኩል ነው የሚቀዘቅዘን። አሁን ቴምፕሬቸር ስንል ሙቀትን ብቻ አይደለም መውሰድ ያለብን ቅዝቃዜውንም ነው። ያ ማለት ነው the hotness ወይም coldness ነው ያለው። ቀዝቃዛነቱንም ሞቃትነቱንም የሚገልጽልን ማለት ነው ቴምፕሬቸር ወይም ልክ ሙቀት የምንለው ማለት ነው። ኦኬ ስለዚህ አሁን እዚህ ላይ ካፕ ኦፍ ቦይሊንግ ዋተር is the same as temperature large pot፣ በትልቅ የሆነ ማሰሮ ነገር ካለ ከፈላ ውሃ ጋራ ምንድነው እኩል ነው ማለት ነው። በዛስ two bodies have the different heat አላቸው። different heat እንግዲህ heat ምንድነው ያልነው? the total kinetic energy ነው ያልነው። the total kinetic energy of all the particles in the substance ብለን ዲፋይን አድርገናል። አሁን በትንሽዬ ካፕ ላይ ወይም ትንሽዬ ብርጭቆ ላይ ያለው kinetic energy በዛ ትንሽዬ ውሃ ውስጥ ያለው እንቅስቃሴ እና በትልቅ ፖት ውስጥ ያለው እንቅስቃሴ የተለያየ ነው። ሚሊየን ፓርቲክልስ አሉ ለምሳሌ ትልቅ ፖት ላይ፣ ወይራስ ኢን ካፕ ደግሞ ስሞል አማውንት ነው ያለ። ስለዚህ ኢነርጂው የተለያየ ነው ማለት ነው። ያ ማለት በሌላ ምሳሌ ልግለጽላችሁ። በሌላ ምሳሌ ለምሳሌ አንድ ፖት ወይም አንድ ማሰሮ የፈላ ውሃ ሆነ ቦዲ ላይ ቢደፋ እና አንድ ብርጭቆ ያክል የፈላ ውሃ ቢደፋ የቱ ነው ከፍተኛ የሆነ ተጽዕኖ የሚያመጣ ማለት ሊጎዳን የሚችል? ኢቭን እጃችን ላይ እንበልና አንድ ብርጭቆ ውሃ ከሚደፋብን የፈላ ውሃ ከሚደፋብንና አንድ ማሰሮ ውሃ የፈላ ውሃ ማለት ነው ወይም በብረት ድስት እንወስደውና ትልቅ በብረት ድስት ያለ የፈላ ውሃ ቢደፋብን የቱ ነው ኢፌክቱ ከፍተኛ? ስለዚህ በብረት ድስት ያለው ከፍተኛ ኢፌክት አለው። ያ ማለት ኢነርጂ ነው። ከፍተኛ የሆነ ኢነርጂ አለ ሲበዛ ቶታል ኢነርጂ። ኦኬ ስለዚህ አሁን የሂትና የቴምፕሬቸር ልዩነት ግልጽ እየሆነ የመጣ ይመስለኛል። እዚህ ላይ ለምሳሌ a body having a particle with a small kinetic energy has low temperature ይለናል። የሆነ አካል አለ ስሞል የሆነ kinetic energy ካለው ቀዝቃዛ ነው። ሃይ የሆነ kinetic energy ካለው ግን ሞቃት ነው። ያ ማለት ለምሳሌ ቅድም ሊኩዊድ እና ጋዞች ወይም በአጠቃላይ ፍሉድ የምንለው ፓርት ማለት ነው። ሊኩዊድ እና ጋዝ ፍሉድ ይባላል በአጠቃላይ። እነሱ ፓርቲክሎች ሞሽን ላይ ናቸው፣ ምንጊዜም እንቅስቃሴ ላይ ናቸው። እንቅስቃሴያቸው የሚጨምረው ግን ሂት ሲያገኙ የበለጠ ይንቀሳቀሳሉ። ስለዚህ ሂት አገኙ ማለት ሃይ የሆነ kinetic energy አገኙ ማለት ነው። ሃይ የሆነ ቴምፕሬቸር አለ ማለት ነው። ሂት አጡ ማለት ደግሞ ሎ የሆነ kinetic energy አለ ማለት ነው። ወይም ፓርቲክሎች በትንሹ ነው የሚንቀሳቀሱ፣ ቀዝቃዛ ነው ማለት ነው። ስለዚህ አሁን እዚህ ላይ የቴምፕሬቸር እና የሂት ኮንሰፕት ግልጽ እየሆነ እንደመጣ ተስፋ አድርጋለሁ። ቴምፕሬቸር is an expensive property of a body
ኢንተንሲቭ እና ኤክስተንሲቭ ፕሮፐርቲ የሚባል አለ። በዛ አጋጣሚ ኢንተንሲቭ ፕሮፐርቲ ማለት በሳይዝ ዲፔንድ የማይሆን ማለት ነው። በሳይዙ ዲፔንድ ሊሆን የማይችል ነገር። አሁን ያ ማለት ምንድነው? ቅድም በትንሽ የብርጭቆና በማሰሩ ያልነው። ስለዚህ የፈለገ ሳይዙ ቢለያይ ቴምፕሬቸሩ ያው ነው። ኦኬ that means it doesn't depend on the system size, the amount or types of particle in a system ብለናል። አሁን የገለጹት ነው። temperature is intensive as pressure and density። ልክ እንደ ፕሬሸር እና እንደ ዴንሲቲ ኢንተንሲቭ ነው። ፕሬሸር እና ዴንሲቲ እንዴት ኢንተንሲቭ ሆነ? እንዴት በሳይዝ እንዴት ሊወሰን አይችልም የምትሉኝ ከሆነ ዴንሲቲ ኦፍ ዋተር ለምሳሌ 1000 ኪሎ ግራም ፐር ሜትር ኪዩብ ነው። ዴንሲቲ ኦፍ ዋተር ነው የተባለ። እንግዲህ ዴንሲቲ ኦፍ 1 ካፕ ኦፍ ዋተር አልተባለም። ዴንሲቲ ኦፍ 1 ፖት ኦፍ ዋተር አልተባለም። ዴንሲቲ ኦፍ 1000 ሊትርስ ኦፍ ዋተር አልተባለም። ግን ዴንሲቲ ኦፍ ዋተር 1000 ነው። አንድ ጠብታም ብትሆን የውሃ እፍክታ 1000 ኪሎ ግራም ፐር ሜትር ኪዩብ ነው ማለት ነው። ፕሬሸርም እንደዛ ነው። አትሞስፌሪክ ፕሬሸር ብንወስድ ለምሳሌ በዘኛ አካባቢ ያለው 1 ባር ከሆነ 1 ባር ኦልዌይስ። ኦኬ ስለዚህ ፕሬሸርም ኢንተንሲቭ ፕሮፐርቲ ነው and the density also intensive intensive property ነው ማለት ነው። the same as temperature እንደዛ ነው። ስለዚህ እዚህ ላይ ምንድነው for example density of a substance remains the same as the mass and volume change። አሁን ያልኩላችሁ ነገር ነው። density is an intensive quantity ማለት ነው። by contrast mass and volume are extensive property and depends on the amount of material in a system። ማስ እና ቮሊዩም ደግሞ ይለያያሉ በአማውንት ወይም ኢቭን በማስ አሁን እዚህ ላይ ሳይዝ የምንለው ማሱን ነው ባጭሩ። ስለዚህ ማስ እና ቮሊዩም ኤክስተንሲቭ ናቸው። ያ ማለት በሳይዛቸው ዲፔንድ ይሆናሉ። ለምሳሌ 1 ኪሎ ሱጋር እና 100 ኪሎ ሱጋር ይለያያል። ቫሪያቸው ቫሪ ያደርጋል። ምክንያቱም 1 ኪሎ የሚለው ራሱ 1 ኪሎ እና 100 ኪሎ ስንል በአንድና በመቶ መካከል ያለው ልዩነት ማለት ነው ባጭሩ። ቮሊዩም ልክ እንደዛው ሳይዙ በጨመረ ቁጥር ይጨምራል ቮሊዩም፣ ሳይዙ ባነሰ ቁጥር ሳይዙ ያንሳል ማለት ነው። ኦኬ ስለዚህ similarly heat is an extensive property። ያ ማለት በምኑ ዲፔንድ ይሆናል ማለት ነው? በሳይዝ ዲፔንድ ይሆናል ማለት ነው። ቅድም ካፕ ኦፍ ቲ ላይ ያለችው ሂት እና ፖት ኦፍ ሆት ዋተር ያለው እዛ ውስጥ ያለው የፈላ ነገር እኩል ያክል ሂት ኤነርጂ የለውም። ያ ማለት በኳንቲቲ ዲፔንድ ይሆናል ማለት ነው። ብዛት ካለው ብዛት የሆነ ኬኔቲክ ኤነርጂ አለ፣ ብዛት የሆነ ሂት ኤነርጂ አለው ማለት ነው። ትንሽ ተሆነ ደግሞ ትንሽ የሆነ ኬኔቲክ ኤነርጂ አለው፣ ትንሽ የሆነ ሂት ይኖረዋል ማለት ነው። that depend on the amount or size of the particle in a substance. For example 100 liters of boiled water has different heat ብያለው but same temperature to 1 liters of boiled water። 100 ሊትር ዋተር እና 1 ሊትር ቦይሊንግ ዋተርን ብትወስዱ ሂቱ የተለያየ ነው፣ ቴምፕሬቸሩ ግን the same ነው። ይሄንን አይደንቲፋይ ማድረግ አለባችሁ መጨረሻ ላይ ገብቷችኋል። የ1 ሊትር ዋተር እና የ100 ሊትር ዋተር ቴምፕሬቸር አንድ አይነት ነው። ነገር ግን የ100 ሊትር ዋተር እና የ1 ሊትር ዋተር ሂት it's different። ሂት ባጭሩ ኢነርጂ ነው። ቴምፕሬቸር ግን ሆትነስ እና ኮልድነሱን አይደንቲፋይ ልናደርግበት የምንችለው ሜትድ ነው ማለት ነው። if they are poured on an ice 100 liter of water will melt more ice than 1 liters of boiling water። አሁን እቺን ግልጽ አረጋት በደንብ አድርጎ። ምንድነው የሚለው 100 ሊትር የፈላ ውሃ ሆነ በረዶ ላይ ብናደርገው ሙሉ በሙሉ ያቀልጠዋል ያን በረዶ። 1 ሊትር ኦፍ ቦይል ዋተር ግን እዛ በረዶ ላይ ብናደርገውስ የ100 ሊትሩን ያክል አያቀልጠው። ያ ማለት 100 ሊትር ከፍተኛ የሆነ የማቅለጥ ጉልበት አለው ማለት ነው። that is it። ሌላው ኮንሰፕት ምንድነው? ሜዠሪንግ ቴምፕሬቸር ማስን፣ ሌንግዝን፣ ታይምን ሜዠር እንዳደረግነው ሁላ ቴምፕሬቸር ሜዠር ይደረጋል፣ ይለካል። እንዴት ነው ግን የሚለካው? in daily life people use their hand to check the temperature of another body።
ጣታችንን ተጠቅመን ነው ሙቋል ቀዝቅዟል የሚለውን ነገር ቼክ እናድርግ። ፎር ኤግዛምፕል ኮንሲደር ሶፍት ድሪንክ ልንወስድ እንችላለን which is taken out from the refrigerator አሁን ከፍሪጅ ላይ የሆነ ውሃን ነገር ማን ነው ለስላሳ መጠጥ ብንወስድ በጣም ቀዝቅዟል አልቀዘቀዘም በጣም በእጃችን ነው እጃችን ልክ እንደ የስሜት ህዋስ ስለሆነ መቀዝቀዝን እንትን ማለትን ይነግረናል ማለት ነው። by holding the surface of the bottle you can say that it is cold, it is too cold እንላለን። ለኳር ሞር ወር ምን እንላለን ወታቸው የሆነ ቀዝቀዝ ያለ ለብ ያለ ነው ምናምን ምን ልንል እንችላለን። similar for hot body ደግሞ people use their hand እንጠቀማለን ወታቸው for example mother use their hands to check whether the water is hot or lukewarm for their baby አሁን አንድ እናት ልጇን ልታጠብ ስትል ውሃ ፍልታ መቀዝቀዝን መፍላቱን መሞቁን ለሰስ ማለቱን የምታውቀው በእጇ ነክታ ነው እንጂ ዝም ብላ እንዳፈላች ልጁ ላይ እንትን አትለው። ስለዚህ traditional way of identifying the temperature of something ምንም በመጠቀም ነው እጃችንን በመጠቀም አይደንቲፋይ እናደርጋለን ማለት ነው። but it is impossible to measure the temperature of the body accurately by touching or using our sense organ ወይም sense precipitation በመጠቀም ቴምፕሬቸርን በትክክል አይደንቲፋይ ማድረግ ማንችልም ወይም አኩሬትሊ አይደንቲፋይ ማድረግ እንደማንችል ነው ልነግራችሁ የምችለው። instead of that አሁን በዚህ ዘመን እጅግ በጣም ሞደርን የሚባሉ ቴክኖሎጂዎች አሉ ቴምፕሬቸርን አይደንቲፋይ ሊያደርጉ የሚችሉ ማለት ነው። to measure the temperature of a body accurately we need to use a special instrument called thermometer thermometer የሚባል ማሽን እንጠቀማለን ማለት ነው። እንግዲህ ቴምፕሬቸርን ሜዠር ለማድረግ thermometer is a device used to measure the temperature of a body የሆነን ቴምፕሬቸር ምን ለማድረግ የሆነን ቴምፕሬቸር ሜዠር ለማድረግ የምንጠቀምበት ኢንስትሩመንት ነው እንግዲህ ቴምፕሬቸር ማነው ቴርሞሜትር የምንለው ማለት ነው። it measures the temperature in degree በዲግሪ ነው በዲግሪ ይለክልናል either degree centigrade or degree celsius ኦኬ ሴንቲግሬድ እና ሴልሺየስ አንድ አይነት ነው or ፋራናይት ሊሆን ይችላል ወይም ራንኬን የሚባል ስለዚህ በዛ ሜዠር እናደርጋለን ማለት ነው። so the first thermometer was made in 1592 እንግዲህ በ1592 ወይም በ16ኛው ክፍለ ዘመን የመጀመሪያው ቴርሞሜትር የተሰራ ይሄንንም የሰራው ሳይንቲስቱ ጋሊሌዮ ጋሊሊ ነው። የሰውዬ እጅግ በጣም ወሳኝ ሰው ነው ለሳይንሱ ዓለም ስፔሻሊ ለፊዚክሱ ዘርፍ ትልቅ ሚና የተጫወተ ሰው ነው ብለን መጀመሪያም ላይ ፈርስት ቻፕተር ላይ ሳይንቲስቶችን ስናዋሳ አይተነዋል ይሄን ሰውዬ። ስለዚህ the thermometer consists of a tube of uniform thin bore with a small bulb at its bottom አሁን ይህ ቴርሞሜትር ኮንስትራክሽን ነው የሚሰራ እንዴት ነው የተሰራ ቴርሞሜትር እንዴት ነው የተሰራው የሚለውን ነገር ማለት ነው። okay well the tube is commonly filled with mercury ሜርኩሪ ማለት ሜታሊክ ኤሌመንት ሆኖ ፍሉድ ነው። ፍሉድ የሆነ ሜታል አስቡት እንግዲህ ፈሳሽ የሆነ ሜታል ኬሚስትሪ ላይ ታዩታላችሁ። ፍሉድ ነው ግን ሜታል ነው። የሜታል ባህሪን ያሟላል ግን ፈሳሽ ነው። ብዙ ጊዜ ሜታልን ሶሊድ እንደሆነ ነው የምናውቀው ጠጣር እንደሆነ እንጂ ፍሉድ እንደሆነ አናውቅም። ኤኒዌይስ ሜርኩሪ ወይም አልኮልን እንጠቀማለን ለቴርሞሜትርን ስንሰራ to a certain height ይለናል። it operates by construction and expansion of the mercury or alcohol in the bulb. there are different types of thermometers having different range and different substances in it. some of them are ይላል። እንግዲህ ምን ለማለት ፈልጎ ነው አሁን የቴርሞሜትር ነው እዚህ ውስጥ ያለችው ሊኩዊድ ሜርኩሪ ነች ወይም አልኮልም ሊሆን ይችላል። እንዴት ነው ለምንድን ነው እንደዚህ የተደረገ ተባለ የሆነን አካል ለመለካት ተፈለገና ይሄን እዛ ውስጥ ስንከተው ኤክስፓንድ ያደርጋል። ነገሮች ኤክስፓንድ ሲያደርጉ ሳይዛቸው ይጨምራሉ ወይም ይስፋፋሉ ማለት ነው። አሁን የቴርሞሜትር ኤክስፓንድ ነው ይሄ የሜርኩሪ ኤክስፓንድ ሲያደርግ እነዚህ ሪደር አሉ እዚህ ላይ ሬንጆች አሉ ቁጥሮች የተዘረዘሩ ቁጥሮች ስኬል ይላቸዋል። እነዚህ ይሄ ውስጡ ቫኪዩም ነው ምንም ነገር የሌለው ባዶ ቲዩብ ነው በዚህ ውስጥ። ስለዚህ ሙቀት ሲጨምር ይሄ ሊኩዊድ ተስፋፍቶ ወደ ላይ ይዘልቃል። ለምሳሌ እኔ የኔ ሙቀት ለመለካት ሰውነቴ ጋር አጣብቄ ባስጠጋው 37 ምትል 37 ዲግሪ ሴንቲግሬድ ብሎ ይቺ ፍሉድ 37 ድረስ ትዘልቃለች ማለት ነው እዚህ ድረስ። ኦኬ ስለዚህ የሚያገለግለው ለዛ ነው። አልኮልም በተመሳሳይ ያ ማለት ቴምፕሬቸር ሲጨምር ኤክስፓንድ ያደርጋል የፍሉዱ ማለት ነው። ኦኬ ስለዚህ ይሄን ይመስላል ማለት ነው። እዚህ ላይ different types of thermometers አለ። እዚህ ክሊኒካል ቴርሞሜትር አለ። ክሊኒካል ማለት እንግዲህ
ክሊኒክ ውስጥ የሰዎችን ቦዲ ቴምፐሬቸር አይደንቲፋይ ለማድረግ የሚጠቀሙት ቴርሞሜትር ነው ማለት ነው። ይሄ ደግሞ ሌላ ቴርሞሜትር ታይፕ ነው፣ ሜርኩሪ ቴርሞሜትር ይባላል ማለት ነው። ሶ አይዘር አልኮል ልንጠቀም እንችላለን ወይም ደግሞ ምን ልንጠቀም እንችላለን ማለት ነው፣ የተለያዩ ፍሉዶችን most of the time ግን ሜርኩሪ እና እንትን ነው። So this is the difference between the two types of thermometer. Let us see them one by one. እንግዲህ የመጀመሪያው ሜርኩሪ ቴርሞሜትር ነው፣ ሁለተኛው አልኮል ቴርሞሜትር ነው። ዲፈረንሱ ምንድነው? It operates based on the expansion of mercury with increased temperature. ቴምፕሬቸሩ ኢንክሪዝ ሲያደርግ የቴርሞሜትር ወይም የሜርኩሪው ማለት ነው፣ የሜርኩሪው ፍሉዱ በራሱም ያደርጋል፣ ኤክስፓንድ ያደርጋል። ኤክስፓንድ ሲያደርግ ቅድም እንዳሳየዋችሁ ቁጥሮችን ማንበብ ይጀምራል ወደ ላይ ስኬሎችን ማለት ነው። ወደ ተለያዩ ስኬሎች በቴምፕሬቸሩ መሰረት ወደ ተለያዩ ስኬሎች ራይዝ ያደርጋል ማለት ነው። ክሊኒካል ቴርሞሜትር ኤንድ ላቦራቶሪ ቴርሞሜትር አር ሜድ ኦፍ ሜርኩሪ፣ ከሜርኩሪ ነው እነዚህ የሚሰሩት። ዘ ክሊኒካል ቴርሞሜትር ኢዝ ዩዝድ ባይ ሄልዝ ኦፊሰርስ ኢን ሆስፒታል ኤንድ ኢን ክሊኒክ፣ ሆስፒታል እና ክሊኒክ ላይ የምንጠቀማቸው ናቸው ማለት ነው። ሰው ላቦራቶሪ thermometer is used by scientists for research purpose. ላቦራቶሪ እንግዲህ ለሪሰርች ፐርፐዝ አሁን የተለያዩ ማቴሪያሎች ሪሰርች መስራት ሲፈለግ ምንድነው የምንጠቀመው? ላቦራቶሪ ቴርሞሜትር ነው የምንጠቀመው ማለት ነው። ከክሊኒካል ቴርሞሜትር የተለየ ነው ማለት ነው። and next the alcohol thermometer. Alcohol ደግሞ it is used to measure very low temperature. It ranges from negative 80 degree to 100 degree. ኦኬ ከኔጌቲቭ እንግዲህ ከዜሮ በታይ 80 ያክል ወርደን ለመለካት እና ከዜሮ በላይ 100 ያህል ዲግሪ ሴንቲግሬድ ለመለካት ነው የምንጠቀመው አልኮል ቴርሞሜትር ማለት ነው። ምናልባት በሜርኩሪ ቴርሞሜትር ጊዜ ቢሎው ዜሮ ላይ ወርድልን ይችላል ሜርኩሪ። ስለዚህ በዛ ምክንያት ሌላ ማለት ተጠቅመን አልኮል ቴርሞሜትርን እንጠቀማለን ማለት ነው። ኦኬ the next topic is temperature scales. Temperature scale. What's temperature scale? The scales different temperature scales are used, but at this level you will only study the three most common temperature scales, namely በዋናነት እንግዲህ 3 ስኬሎች አሉ፣ እነሱን ነው የምንጠቀማቸው። ኦኬ ከዛ በላይ ከዚህ ግሬድ ሌቭል በላይ ስንሆን ግን ብዙ ከዚህ በተጨማሪ ሌሎችን እንጠቀማለን። ለምሳሌ እዚህ ግሬድ ሌቭል ላይ ያለ ሴንቲግሬድ ወይም ሴልሺየስ የምንለው ፋራናይት አለ ኤንድ ኬልቪን አለ። ግን ሌላ ሬንኪን ምናምን የሚባሉ ነገሮችም አሉ ከዛ በላይ ማለት ለዚህ ግሬድ ሌቭል ተብለው የተመጠኑ ግን ሶስቱ ናቸው፣ ሴልሺየስ፣ ፋራናይት፣ ኬልቪን። በዚህ አጋጣሚ ሴልሺየስ ኔም ኦፍ ኤ ፐርሰን፣ ፋራናይትም የሰው ስም ነው፣ ኬልቪንም የሰው ስም ነው። ለምንድን ነው ከተባለ ባጠኑት ሰዎች ስለሚወሰን ማለት ነው። ስለዚህ in making a thermometer to temperature of a body are marked on a fixed point ይለናል። these are the lower fixed point melting point of ice ወስዷል። lower fixed point የምንለው melting point of ice ነው። and upper fixed point ደግሞ boiling point of water at sea level ዋተርን ነው እንደ ሪፈረንስ ፍሬም አድርጎ የወሰደ። ስለዚህ እነዚህ ሁለት ፊክስድ ፖይንቶችን እንወስዳለን ማለት ነው። the lower fixed point and upper fixed point የሚለውን ነገሮች እንወስዳለን ማለት ነው። ሪፈረንስ ፍሬማችን ዋተር ነው ብለናል። የመጀመሪያው ታይፕስ ኦፍ ስኬል ምን ብለናል? ሴንቲግሬድ ወይም ሴልሺየስ ስኬል ያልነው ማለት ነው። the Celsius scale or centigrade scale was devised by a Swedish astronomer under Celsius የሚባል ሰውዬ ነው ማለት ነው። ስለዚህ ጥናት ያደረገው he assigned the value 0 to the ice and 100 to the boiling point of water. ስለዚህ ይህን አሳይን አደረገ። ለአይስ ወይም ለበረዶ 0ን ለፈላ ውሃ ደግሞ 100ን አድርጎ ወሰደ። by dividing the space between the two fixed points into 100 equal parts when divisions a Celsius scale is obtained. each division or unit is called degree ይባላል። አሁን 100ን ከ0 እስከ 100 ያለው እንግዲህ ለ100 እኩል ከፈለና ዲግሪ ብሎ ሰየመው ማለት ነው። ይህ ሰውዬ ጥናቱን ሲሰራ መጀመሪያ ላይ so temperature in Celsius scale is denoted by degree centigrade። እዚህ ላይ ዲግሪ ምልክት አለች እና ካፒታል ሲ ያለች ማለት ነው።
So በዛ ነው ዲቫይድ ያደረገው። it reads as a degree Celsius ተብሎ ነው ሪድ የሚደረገው የሚነበበው በዛ አይነት መልኩ ነው ማለት ነው። And the second type of scale here is the Fahrenheit scale. The Fahrenheit scale was devised by the German scientist called Daniel Fahrenheit. He assigned the values 32 to the ice point and 200 till the boiling point. አሁን እዚህ ላይ ቀደም ሴልሺየስ ምንድን ያደረገ 0 እና 100 ብሎ በ0 እና በ100 መካከል ያሉትን እኩል ከፈለ። እዚህ ደግሞ ለበረዶ 32 ሰጠው፣ ለፋራናይቱ ደግሞ 212 ብሎ ሰየመለት። ፋራናይት የተባለ ሰው ማለት ነው። Since the difference between the ice point and the boiling point is 180, one can obtain the Fahrenheit scale by dividing the space between the two fixed points into 180 equal parts. ቀደም ላይ በ0 እና በ100 መካከል ያለው ዲፈረንስ 100 ስለሆነ ለ100 እኩል ነው ያካፈለው። እዚህኛው ፋራናይት ደግሞ በ212 እና በ32 መካከል ያለው ዲፈረንስ 180 ስለሆነ ለ180 አካፈለና ስኬሉን ሰጠው። ስለዚህ the temperature in Fahrenheit scale is obtained by degree Fahrenheit ወይም ዲግሪ እና ካፒታል ኤፍ ሪዳስ ዲግሪ ፋራናይት ተብሎ ይነበባል ማለት ነው። ሎክ አሁን ይህን ቴርሞሜትር ይዩት። ኮምፓሪዥን ቢትዊን ሴልሺየስ ኤንድ ፋራናይት ስኬል። በዚህ በኩል የምታዩት ኤፍ ያለበት ፋራናይት ስኬል ነው፣ ወይራስ በዚህ በኩል ያለው ደግሞ ሴልሺየስ ስኬል ነው ማለት ነው። ኦኬ ስለዚህ በዚህ ፎርም ኮምፔር ማድረግ እንችላለን ማለት ነው። This temperature scale is sometimes used in connection with reporting on the weather, but is not commonly used in everyday life in one country and for scientific work in laboratory. እዚህ ላይ እንግዲህ ፋራናይት ስኬል የምንጠቀመው ዌዘር ቴምፕሬቸርን ለመግለጽ ወይም ሪፖርት ለማድረግ ነው የምንጠቀመው እንጂ ዴይ ቱ ዴይ አክቲቪቲ አንጠቀመው። ብዙ ጊዜ ዴይ ቱ ዴይ አክቲቪቲ የምንጠቀመው ማንን ነው? ሴልሺየስ ነው፣ ዲግሪ ሴልሺየስ። ግን እንደ ኤስአይ ዩኒት አድርገን የምንጠቀመው ደግሞ ኔክስት የሚመጣው ኬልቪንን ማለት ነው። ኬልቪን ዘ ኤስአይ ዩኒት ኦፍ ቴምፕሬቸር ነው። ኤኒ ታይፕ አሁን የኬልቪን ስኬልን ስናይ ሶስተኛውን ኤኒ ታይፕስ ኦፍ ቴምፕሬቸር ስኬል is called Kelvin scale is devised by Lord Kelvin. He assigned 273 to ice point and 373 to boiling point. አሁን ቀደም 32 እና 212ን ሰጠ። ይሄኛው ደግሞ 273 እና 373ን ሰጠ ማለት ነው። አሁን by dividing the space between the two fixed points into 100 equal parts Kelvin scale is obtained. በሁለቱ መካከል ያለው ዲፈረንስ 100 ነው። 100 ስለሆነ ለ100 እኩል ቦታ ከፈለና ስኬል ሰጠው። ያም ስኬል ማን ተባለ? ኬልቪን ስኬል ተባለ ማለት ነው። So this scale is used commonly for scientific works. ለሳይንሳዊ ስራዎች የምንጠቀምበት ይሄ ነው ማለት ነው። Temperature exists much colder than the freezing point of ice. That means 0 degree centigrade on Celsius scale. Experiment suggests that there is a limit to how cold things can get. ይሉናል እዚህ ላይ ቴምፕሬቸር ከ0 በታች ከሆነ እንዴት አድርገን ነው የምናገኘው የሚሉ ነገሮች ሊሚትድ ነው ማለት ነው እዚህ ላይ። As a temperature of negative 273 degree centigrade or 0 Kelvin አስቡት 273 ዲግሪ ሴንቲግሬድ ኔጌቲቭ ነው። ያ ማለት 0 ዲግሪ ሴንቲግሬድ ነው። ኦኬ all the heat energy will be removed from a substance and a particle in the substance stops to move. አሁን ቀደም ላይ ቴምፕሬቸር ዘ ሆትነስ እና ኮልድነስ ኦፍ ኤ ሰብስታንስ ነው ብለናል። እዛ ላይ ደግሞ ፓርቲክሎች ሙቭ ያደርጋሉ ብለናል። ስለዚህ ሙቭመንት 0 የሚሆንበት እንቅስቃሴ የሚቆምበት 0 ኬልቪን ላይ ነው። ይህን ቴምፕሬቸር ምን አሉት? አብሶሉት 0 ቴምፕሬቸር ተባለ። ምንም አይነት የፓርቲክል እንቅስቃሴ የሌለበት ማለት ነው። አብሶሉት 0 ማለት ነው። ዚስ ዩኒት ኦፍ ቴምፕሬቸር ቅድም እንዳልኳችሁ ኬልቪን ነው። ሲምቦላይዝድ የሚደረገው በካፒታል ሌተር ኬ ነው፣ ግን ዲግሪ የለውም። አሁን ፋራናይት ስኬል ላይ ዲግሪ ፋራናይት ነው፣ ሴልሺየስ ላይም ዲግሪ ሴልሺየስ ነው። but when we come to Kelvin there is no any degree sign, rather we have to use only the letter K, that's the capital K.
it doesn't have a degree symbol on it ይለናል እዚህ ላይ እንደው ስለዚህ እንያው ቴምፕሬቸር ስኬል ፋራናይት ስኬል ሴልሺየስ ስኬል ካልቪን ስኬል አለ ኦኬ አብሶሉት ዜሮ የምንለው በፋራናይት ጊዜ -460 ፋራናይት ላይ ነው በዲግሪ ሴንቲግሬድ ጊዜ ደግሞ -273 ዲግሪ ሴንቲግሬድ ላይ ነው በካልቪን ስንመጣ 0 ካልቪን ነው አይታችኋል አሁንም ሙን at its coldest የሚባል ቴምፕሬቸር አለ 280 ዲግሪ ፋራናይት እና -173 ዲግሪ ወይም 100 ካልቪን እያለ ለምሳሌ ፍሪዚንግ ፖይንት ኦፍ ዋተር 0 ዲግሪ ፋራናይት በዲግሪ ፋራናይት ጊዜ እዚህ ላይ ደግሞ ምን ይላል 0 ዲግሪ ሴንቲግሬድ አሁን ፍሪዚንግ ፖይንት ነው ፍሪዚንግ ፖይንት 32 ዲግሪ ፋራናይት ከ0 ዲግሪ ሴንቲግሬድ እኩል ነው ከ273 ካልቪን ጋር ኦኬ ስለዚህ የኛው ስኬል ዝም ብሎ ነው የተቀመጠ ላይክ እንደዚህ አሁን እዚህ ላይ ቲ ብሎ ይሄን ያህል ስኬል ተቀምጧል ይሄም ስኬል 0 ፋራናይት የሚለው ዝም ብሎ ነው የተቀመጠ ግን ፍሪዚንግ ፖይንት ኦፍ ዋተር ስንት ነው 32 ዲግሪ ፋራናይት 0 ዲግሪ ሴንቲግሬድ እና 273 ካልቪን ነው ከዚህ ጋር እኩል ነው ቦይሊንግ ፖይንት ኦፍ ዋተር ስንወስድ 212 ዲግሪ ፋራናይት ነው 100 ዲግሪ ሴንቲግሬድ ነው እና 373 ካልቪን ነው ማለት ነው ኦኬ ልክ በዛ ፎርም እንወስደዋለን ማለት ነው so reading thermometerን እንዴት እናነባለን how to read a thermometer whether that thermometer is a mercury thermometer or alcohol thermometer or laboratory thermometer or clinical thermometer ሊሆን ይችላል ግን how to read that እንዴት ነው ማንበብ ያለብን when the temperature of a surrounding air is rise the volume of a mercury will expand causing the mercury inside the tube rise so one can read out of the marked scale on the tube and note the temperature contrary to this when the temperature of the air falls the mercury inside the tube will contract this will cause the level of the mercury inside the tube to drop. The temperature can thus be read from the corresponding scale on the tube. አሁን እዚህ ላይ ምንድነው የሚላት መሰላችሁ ሜርኩሪ ቴርሞሜትርን ነው እንደ ኤግዛምፕል የወሰደው ሜርኩሪ ቴርሞሜትር ላይ ቴምፕሬቸሩ ኢንክሪዝ ሲያደርግ ኤክስፓንድ ያደርጋል ያ ሊኩዊድ ኤክስፓንድ ሲያደርግ ስኬሎች አሉ ስኬሎች ላይ የሚነበብ ቁጥር አለ ያ ሊኩዊድ ወደ ላይ በሄደ ቁጥር እና ስቶፕ ሲያደርግ እዛ የምንፈልገው ቦታ ላይ እናነባለን ወደ ቀዝቃዛ ክፍል ስንወስደው ደግሞ ድሮፕ ያደርጋል ያ ኮንትራክት ያደርገው ፓርት ወይም ማነው ኤክስፓንድ ያደርገው ፓርት ኮንትራክት ያደርጋል ያ ማለት ድሮፕ አደረገ ቴምፕሬቸሩ ማለት ነው ስለዚህ ያቺ ሊኩዊድ የመጨረሻ የሊኩዊድ ቲፕ ፓርት ያለችበትን እያየን ማንበብ እንችላለን ስኬሉ ላይ ማለት ነው that is how we can read thermometer simply and the next topic is conversion of temperature scale temperature scale እንዴት ኮንቨርት እናደርጋለን ከአንድ ስኬል ወደ ሌላ ስኬል ላይክ ለምሳሌ ሴልሺየስ ስኬልን ወደ ፋራናይት ስኬል ፋራናይትን ወደ ካልቪን ቫይስ ቨርሳ ስለዚህ to read to change the reading of one temperature scale to another we use the following relation a ratio of interval between boiling point and ice point is equals to ratio points in difference between the lower and unknown point ይለናል እዚህ ላይ እንዴት ነው የመጣው interval in celsius interval in fahrenheit እኩል ይሆናል ዲግሪ ሴንቲግሬድ minus ice point in celsius over ዲግሪ ፋራናይት minus ice point in fahrenheit በዚህ ነው የተወሰደ አሁን ፎርሙላው የምትመጣ ከዚች ፖይንት ነው ይችን ነው መያዝ ያለብን ኢንተርቫል ኢን ዲግሪ ሴልሺየስ በ0 እና በ100 መካከል ያለው 100 ነው ኢንተርቫል ኢን ዲግሪ ፋራናይት 180 የመጣው በ32 እና በ212 መካከል የመጣ ነው ታዛ ዲግሪ ሴንቲግሬድ -0 that is this point in celsius 0 ያለ this point in fahrenheit ደግሞ 32 ነው ስለዚህ እናቃሉት 10 18ኛ ማለት ነው ይስቃለን 10 18ኛ ወይም 5/9ኛ ማለት ነው 5/9ኛ is equals to TC - 0 over TF - 32 finally ምን ይመጣልና to convert Celsius scale to Fahrenheit or vice versa we use the relation degree Fahrenheit is equal to 9 over 5 TC plus 32 ከእኔ መጣ ከዚህ የመጣ ነው ክሪክሮስ አድርገን የመጣ ነው ማለት
degree Celsius ደግሞ 5/9 into degree Fahrenheit minus 32 ብለን ካልኩሌት እናደርጋለን ማለት ነው። ስለዚህ ኮንቨርዥኑ ይሄን ይመስላል በዲግሪ ፋራናይት እና በዲግሪ ሴንቲግሬድ መካከል ያለው to convert Celsius scale into Kelvin or vice versa we use the relationship እዚህ ደግሞ ተመልከቱ ይሄም ዲግሪ ኬልቪን is equals to temperature in Kelvin is equals to ዲግሪ ሴንቲግሬድ plus 273 ዲግሪ ሴንቲግሬድ ደግሞ ቴምፕሬቸር ኢን ሴንቲግሬድ ደግሞ TK minus 273 ማለት ነው። ይህ ቀላል ራሱን 273 መደመር መቀነስ ነው። ፎርሙላ የመጣ ግን ከየት ነው? ከላይ ነው። ከተመሳሳይ ነው። እዚህ ላይ መቀየር ብቻ ነው። እዚህ ላይ ዲፈረንሱ ኦቨር አድርገን አሁን በሴልሺየስ እና በፋራናይት መካከል ያለውን ሪሌሽን ለማወቅ ሴልሺየስ እና ፋራናይት ተጠቀሙ። በሴልሺየስ እና በኬልቪንም ቢሆን እዚህ ላይ ያሉትን ነገሮች መቀየር እንጂ ተመሳሳይ ነው። ኦኬ let us do an example. The temperature of a room is 20 degrees centigrade. What is the temperature of the room in degree Fahrenheit scale and in Kelvin scale? Look, የተሰጠን ዲግሪ ሴንቲግሬድ ነው። ቀይሩ የተባልነው ወደ ፋራናይት እና ወደ ኬልቪን ፎርሙላችን ይዘናል። ለምሳሌ a ወደ ዲግሪ ፋራናይት መቀየር ስንፈልግ 9/5 TC plus 32 TC ማለት የተሰጠን 20 ዲግሪ ሴንቲግሬድ ያልነው። ስለዚህ 9/5 times 20 degree plus 32 is equals to 68 degree Fahrenheit ይመጣልናል። ወደ ኬልቪን ስኬል ደግሞ ለመቀየር ቴምፕሬቸር ኢን ኬልቪን ፕላስ 273 ይሄ የተሰጠን 20 ነው። ይቺ 20 ነች። ከዛ 20 + 273 293 ኬልቪን ይመጣል ማለት ነው። አሁን እዚህ ላይ ኬ ስሞል ሌተር ነች። ስህተት ነው። ስሯ ካፒታል ኬ ነው መሆን ያለበት። So the other example is what will be the temperature reading in Celsius scale when the reading in Fahrenheit scale is 0? ምን ማለት ነው? ፋራናይትን ወደ ሴልሺየስ መቀየር ፋራናይት ስኬል የተሰጠው 0 ፋራናይት ነው። given ነው 0 ፋራናይት ተሰጥቷል እዚህ ላይ ከዛ required temperature in Kelvin Celsius ስለዚህ TC is equals to 5/9 into TC minus 32 ከዛ መተካት ነው። TF ስንት ነው? 0 ተሰጥቶናል። እንቀንሰው ኔጌቲቭ 17.8 ዲግሪ ሴንቲግሬድ ይመጣል ማለት ነው። ኦኬ the next main important topic is source of heat. What is heat? አሁን ስለ ቴምፕሬቸር ይሄን ያህል ቴምፕሬቸር ፋንዳሜንታል ፊዚካል ኳንቲቲ እንደሆነ አይተናል። ፋንዳሜንታል ፊዚካል ኳንቲቲ ማለት ከሰባቶቹ ፋንዳሜንታል ፊዚካል ኳንቲቲ እንደሆነ ኤስአይ ዩኒቱ ኬልቪን እንደሆነ አይተናል። ብዙ ስኬሎች እንዳሉ ፋራናይት ስኬል፣ ሴልሺየስ ስኬል እና ኬልቪን ስኬል እንዳሉ አሁንም ቴምፕሬቸር ከሂት ጋር የሚለየው ፓርት እንዳለ is the hotness and coldness of a body ብለን አይደንቲፋይ እንዳደረግነው ከሂት እንደለየ ነው አይተናል። አሁን ደግሞ what is heat? heat ምንድነው? heat was thought to be the substance called calorie. ካሎሪ ነው እየተባለ ነው የሚታሰበው። ከዚህ ቀደም ታሰበ ነበር። people thought that hotter body contain more calorie than cold body. አሁን ከካሎሪ ጋር ነው የሚያገናኙት። አሁንም ሰዎቹ በጣም ሞቃት ከሆነ ሃይ ካሎሪ አለው፣ ቀዝቃዛ ከሆነ የለውም ብለው ያምናሉ በድሮ። but a serious experiment have showed that heat is not a substance. heat substance አይደለም፣ ጉልበት ነው። it's an energy. okay heat is produced by energy change ነው የመጣው and heat is a form of energy. okay do you know how ancient people were produced a heat for cooking? ለምሳሌ የድሮ ሰዎች ምግብ እንዴት እንደሚያዘጋጁ በሂትን ተጠቅመው አስባችሁታል? the source of heat energy in our country are the firewood, the sun, the charcoal, petroleum fuel, electrical heater, etc. so you can add to this some source of heat used in your locally ማለት ነው። ስለዚህ ሶርስ ኦፍ ሂት የምንላቸው የሙቀት ምንጮች የምንላቸው ሶላር፣ ኦኬ ሰን ማለት ነው ፀሐይ ራሷ፣ ቻርኮል ወይም ከሰል የምንለው ነገር፣ ኤሌክትሪካል የሆነ ሂተር አለ ደግሞ የኤሌክትሪካል ስቶቭ የምንለው ነገር ማለት ነው። ልክ ይቺ ፀሐይ አለች እዚህ ላይ ደግሞ ኤሌክትሪካል ስቶቭ አለን ማለት ነው። እዚህ ላይ ቻርኮል አለን ማለት ነው። ሶ those are some of the heat source ሪሶርሶቻችን ናቸው ማለት ነው።
the most plentiful source of it is sun ነች እንግዲህ ለየትኛውም ለብዙ የሙቀት ምንጭ ፀሐይ ነች the sun energy is important for life አሁን ለህይወታችን በጣም ኢምፖርታንት ነው ለእጽዋቶች ለኛ እኛ ለምሳሌ ቫይታሚን ዲ የምናገኝ ከሰን ነው ከፀሐይ ገብቷችኋል ከፀሐይ ነው የምናገኘው ብርሃን ካላየን ማየት አንችልም የሆነ ሰው ጨለማ ውስጥ ለተወሰነ ጊዜ ቢቆይ አይኑ ይታወራል ስለዚህ የፀሐይ ብርሃን እጅግ በጣም ወሳኝ ነገር ነው ፕላንቶች ለምሳሌ ቤት ውስጥ የሆነ ፕላንት ብናበቅል ያለ ፀሐይ ብርሃን ያ ፕላንት አይሆንም ወይም እጽዋት ሊሆን አይችልም so plants animal human being need sun energy for living on earth ስለዚህ ምንድነው temperature is a measure of hotness and coldness of an object whereas heat is a form of energy ብለናል that can be transferred from the hotter body to the colder body energy እንግዲህ heat ማለት ኤነርጂ ሆኖ ከምን ወደ ምን ከሆተር በዲ ወደ ኮልድ በዲ ትራንስፈር የሚደረግ ኤነርጂ ፎርም we call it heat እንለዋለን ማለት ነው እዚህ ላይ መረዳት ያለብን so naturally ከሆት በዲ ወደ ኮልድ በዲ ነው የሚተላለፈው ግን sometimes ከዛ ውጭ በሆነ ከኮልድ በዲ ወደ ሆት በዲ እንዲተላለፍ የምናደርግበት ሜተድ አለ እሱ እኛ ላይ እዚህ ግሬድ ሌቭል ላይ ስለማይል እናልፈዋለን ማለት ነው ገብቷችኋል በእንደዛው ወይ ከቀዝቃዛ ወደ ሞቃት የሚተላለፍ ለምሳሌ አንድ ኤግዛምፕል ሰጣችሁ ሪፍሪጀሬተር የሚተላለፈው ከቀዝቃዛ ወደ ሞቃት ነው የሚተላለፈው ኦኬ እንጂ ከሞቃት ወደ ቀዝቃዛ አይተላለፍም ለምሳሌ የሆነ የሃይላንድ ውሃ ሞቅ ያለ ሃይላንድ ውሃ ነው ፍሪጅ ላይ ብንከተው ፍሪጁ አይደለም የሚሞቀው ከሃይላንዱ ከሞቀው ሃይላንድ አይደለም ውሃ የሚተላለፈው ከየት ነው ከፍሪጁ ወደ ሆይልና ውሃው ይቀዘቅዛል ማለት ነው በፍሪጅ ጊዜ ግን most of the time ማለትም naturally heat transfer የሚደረገው from the hotter body to the colder body ነው ማለት ነው and the SI unit of energy is joule like that of work and energy energy ስለሆነ heatም energy ስለሆነ joule በjoule ነው የሚለካው ማለት ነው in our country majority of the people use firewood and kerosene as a source of heat energy to cook their foods and for other purposes እንግዲህ ምግብ ለማብሰል ሊሆን ይችላል ያው እንደ ሙቀት ጉልበት አድርገው የሚጠቀሙት ነዳጅ ወይም ናፍጣ ምንለውና ማገዶ ነው ማለት ነው ስለዚህ heat energy to cook their food and for other purposes ይጠቀሙበታል ማለት ነው since both firewood and kerosene are non-renewable energy supply we must use them wisely ሊተኩ የማይችሉ ጉልበቶች ስለሆኑ ነው ይሄ this is not our topic by the way ያው ግረ መንገዱ ስላመጣው ነው እንጂ renewable እና non-renewable resource እዚህ ላይ ያን ያክል ጠቃሚ ኢምፖርታንት አይዲያ ሆኖ አይደለም ለፊዚክሱ የመጣ ግን እግረ መንገዳችንን ኬሮሲን እና ውድ ምንድናቸው non-renewable resource ሊተኩ የማይችሉ ናቸው እንዴት ያለቁ ነው ለምሳሌ ነዳጅ በሆነ ቦታ የነዳጅ ምርት ተገኝቷል ተብሎ ነዳጅ ተቆፍሮ ከተገኘ ከዛ ከተጠቀምንበት በኋላ ካለቀ ነው ልንተካው አንችልም ላይክ እንደ ፀሐይ non-renewable አይደለም ኦኬ አሁን ምንድነው የፀሐይ ኤነርጂ መቼም ያልቅም ኦልዌይስ አለ ስለዚህ ምንድነው renewable resource ነው ሊያልቅ የማይችል non-renewable ግን አሁን ያልነው ኬሮሲን ወይም ፔትሮሊየም ሊሆን ይችላልና ፋየርውድ ማለት ነው so we need to use renewable energy supply such as solar energy wind energy and water energy እነዚህ አይጠፉም ውሃ ለምሳሌ ኦልዌይስ አለ ንፋስ ኦልዌይስ አለ ፀሐይ ኦልዌይስ አለ we call it renewable ታዳሽ ኃይል ምንጮች እንላቸዋለን እነዚህ ማለት ነው so as a citizen you are expected to use these energy sources wisely and you are also responsible to tell idea for your family or friends እንደ ጥሩ ዜጋ እነዚህ non-renewable የሆኑ ሪሶርሶችን በአግባቡ ልንጠቀማቸው ይገባል ማለት ነው በሌላ በኩል ደግሞ renewable የሆኑ ሪሶርሶችን በመጠቀም non-renewable ሪሶርሶችን መቆጠብ ለምሳሌ ቻርኮልን ከመጠቀም ይልቅ ወይም ኬሮሲንን ከመጠቀም ይልቅ የፀሐይ ጉልበትን ተጠቅመን ምግብ ማብሰል የሚችልበትን አጋጣሚ መፍጠር የዊንድ ኤነርጂን ተጠቅመን ምግብ የምናፈስልበትን ወይም ሌሎች ነገሮች የምናደርግበትን መምረጥ ውሃን በመጠቀም የውሃ ጉልበትን በመጠቀም ለምሳሌ ሃይድሮ ኤሌክትሪክ ዳምፕ በመጠቀም አሁን ሃይድሮ ኤሌክትሪክ ዳምፕ ማለት የግድብ በመስራት ኤሌክትሪክ በመፍጠር renewable የሆነ ሪሶርስ ማምረት መቻል አለብን ነው የሚለን እንግዲህ የሚያስተምረን
Okay, ስለዚህ next topic is effect of heat. Effect of heat. What is the effect of heat? ተጽዕኖ ምንድነው? የሙቀት ተጽዕኖ የጉልበት ጉልበት ማለት ነው በትርጓሜው። So when we heat a body, different effect may be happen. When you heat a body, it either burn ሊሆን ይችላል, melt ሊያደርግ, expand, rise in temperature, glow into red, or glass break ሊያደርግ ይችላል. These effects of it can be grouped into 3 different categories. Look, አሁን የሆነ ነገር አሞቅ ነው። ስናሞቀው አንደኛ ሊቀልጥ ይችላል፣ ሁለተኛ ሊቃጠል ይችላል፣ ሶስተኛ ኤክስፓንድ ሊስፋፋ ይችላል። ቀጣይ ቴምፕሬቸሩ ራይዝ ሊያደርግ ይችላል ወይም ሆትነሱ ሊጨምር ይችላል። ወይም ግሎ ያደርግና ወደ ቀይ ነገር ሊቀየር ይችላል። ግላስ ሆነ ሊሰባበር ይችላል። this is the effect of it. ግን ኢፌክቱን በሶስት ዋና ዋና ክፍሎች ከፍለን እናየዋለን። አንደኛው ቴምፕሬቸር ራይዝ ያደርጋል፣ ሙቀት ይጨምራል። ሁለተኛ ኤክስፓንሽን መስፋፋት። ሶስተኛ change of state. change of state ማለት ነው there are basically 3 states. ሶስት ስቴቶች አሉት፣ liquid, solid and gas ምንለው። ኦኬ፣ ስለዚህ ሶስት ስቴቶች አሉን። ወደ ሶስቱ ስቴት ይቀየራል። ምን ማለት ነው? የሂት ኢፌክት። የመጀመሪያው ሂቲንግ ኮስ ቴምፕሬቸር ራይዝ ሲያደርግ፣ ቴምፕሬቸሩ ራይዝ ሲያደርግ እንዴት ነው? ለምሳሌ አሁን ኤክስፐሪመንታል አለ። ሂቲንግ ዋተርን ልናሞቀው ነው። ስናሞቀው ምን ሆነ? እዚህ ላይ ቴርሞሜትር አለ፣ ቴምፕሬቸራችን ልንለካ ነው። ቤከር አለ፣ ቤከር ማለት የውሃ መያዣ ነው። ዋተር አለ፣ እዚህ ላይ ስታንድ መቆሚያ አለ፣ እዚህ ላይ ካንድል አለ። ሶርስ ኦፍ ሂት ነው ካንድል። ስለዚህ በሆነ ስናሞቀው ቴምፕሬቸር ራይዝ ያደርጋል። ያንደኛው ማለት ነው። as heating increase the kinetic energy of the particle increase inside the water ያለው kinetic energy ማለት ነው። this causes an increase in temperature of the substance. generally as a body receive heat, its temperature rise ያደርጋል። በቀላሉ ሂት ሪሲቭ ሲያደርግ የሆነ በዲ ቴምፕሬቸር ራይዝ ያደርጋል ወይም ሆትነሱ ይጨምራል በቀላሉ ማለት ነው። የመጀመሪያ። ሁለተኛ ሂቲንግ ኮዝ ኤክስፓንሽን። ኤክስፓንድ ሲያደርግስ እንዴት ነው? since heating increase ያደርግ the kinetic energy of the molecule and the molecules move faster and faster apart. ኦኬ፣ አሁን ለምሳሌ ሂት ኢንክሪዝ ስናደርግበት kinetic energy of a molecule ኢንክሪዝ ያደርጋል። ተዛ ሞለኪውሉ ደግሞ ፋስተር ሙቭ ያደርጋል። this results in an overall increase in the size of the substance. አሁን ከፍተኛ የሆነ እንቅስቃሴ ሲያደርግ ኢንክሪዝ ያደርጋል ሳይዙ። expansion of an increase in size of the body. ስለዚህ ኤክስፓንሽን ሳይዙ እንዲጨምር ያደርገዋል። ለምሳሌ ብረትን በሳት እንትን ስንለው ኤክስፓንድ ያደርጋል። ኦኬ፣ because ሞለኪውላር እንትን ስላለ ነው። ፓርቲክሎቹ ምን ያደርጋሉ? ሙቭ ያደርጋሉ ማለት ነው። and gas, liquid and solid generally expand when heated and shrink when cold. የግልጽ ነው። ሶስቱ ስቴቶች ማለት ጋዝ፣ ሊኩዊድ፣ ሶሊድ ሂት ሲያገኙ ኤክስፓንድ ያደርጋሉ፣ ሂት ሲያጡ ደግሞ ሽሪንክ ያደርጉና ኮልድ ይሆናሉ ማለት ነው። to observe the effect of heat on the size of the solid you can use the following activity. አሁን ለምሳሌ both cold ይላል። both cold, ball heated። ቦዝ ያለው ቦል ለማለት ነው። ቦዝ የሚለው እዚህ ላይ ተሳስቶ ነው። ቦል በሚል ይስተካከል። ቦል ኮልድ ሲሆን ሽሪንክ አድርጎ የእችን ሾልኮ ማለፍ ቻለ፣ የእችን ክቧን ነገር። ሂት ሲሆን ግን ማለፍ አልቻለም፣ ኤክስፓንድ አድርጓል። ኖ ዌይ እኔ ነኝ የተሳሳትኩት። እዚህ ላይ ቦዝ ኮልድ እና ቦል ሂትድ፣ እዚህ ላይ ደግሞ ቦዝ ሂትድ። አሁን ቦዝ ማለት ይሄም ብረት ነው፣ የክቡ ነገርም ብረት ነው፣ ይህ ኳሱም ብረት ነው። ሁለቱም ኮልድ ሲሆኑ ምንድነው የሆነው? ሾለከ። ስለዚህ እዚህ ላይ ሁለቱም ሂትድ ሆነው ነው፣ ያ ማለት ክቡም ሂትድ ሆኖ፣ እዚህ ላይ ደግሞ ማለት ቦል ሂትድ፣ ቦሉ ብቻ ሂት ሲሆን መሽለክ አልቻለም፣ ኤክስፓንድ ሆኗል። እዚህ ላይ ግን ሁለቱም ኮልድ ስለሆኑ ሾለከ፣ ሁለቱም ሆት ሲሆኑ ደግሞ ሾለከ ማለት ነው ተመሳሳይ። ሶ ኤክስፓንሽን ሶሊድ ለማመልከት ነው ይሄ ነገር የመጣ ማለት ነው። ኦኬ፣ ሌላ ደግሞ ዋተር ኢን ቲዩብ ኤክስፓንድ ባይ ሂት።
ኦኬ እዚህ ላይ አሁን እዚህ ውስጥ ሊኩዊድ አለ ከዛ ቴምፕሬቸር ሲያገኝ ኤክስፓንድ ያደርጋል ይፈላል ማለት ነው ኤክስፓንሽን ኦፍ ኮለር ዋተር ኢን ፍላስክ ኦኬ እዚህ ላይ ደግሞ ፍላስክ ዊዝ ኮለር ኮልድ ዋተር ምናምን ነገር ይላል ኤክስፐሪመንቶች ምን ነው የሚያመለክተው አሁን ለምሳሌ አየር እዚህ ኤክስፓንድ ሲያደርግ ያሳያል እዚህ ላይ ደግሞ ዋተር ኤክስፓንድ ሲያደርግ ቅድም ማን ኤክስፓንድ ሲያደርግ ነው ያየን ሶሊድ ኤክስፓንድ ሲያደርግ ነው ያየን ማለት ነው አሁን ለምሳሌ ኤክስፓንድ ሲያደርግ ሂት አስመታ ነው ከዛው እዚህ ላይ የሆነ ባሎን ነገር አለ ባሎን ተነፋ ማለት ነው እሺ ስለዚህ ሂቲንግ ኮዝ ቼንጅ ኦፍ ስቴት ሂቲንግ ኮዝስ ቼንጅስ ኦፍ ስቴት የስቴት ለውጥ ያመጣል የሶስተኛው ስቴት ለውጥ ስቴት ምንላቸው ሶስት ስቴቶች ናቸው ያሉ እነዛ ስቴቶች ምንድናቸው ሶሊድ ሊኩዊድ ኤንድ ጋዝ ያልናቸው ማለት ነው a substance exists in three states በሶስቱ ስቴቶች ነው ኤግዚስት የሚያደርገው በሶሊድ ሊኩዊድ ኤንድ ጋዝ ስቴት ይገኛል ማለት ነው ኦኬ ስለዚህ in solid state the particles are closer together in a fixed pattern where the separating distance of a joint particle is constant ይላል ምን ለማለት ፈልጎ ነው እንግዲህ መጀመሪያው በሶስቱ ብቻ ነው የሚገኙት ያ ማለት በሶሊድ በሊኩዊድ እና በጋዝ in solid particles are closer together in a fixed pattern where separating distance of a joint particle is constant እዚህ ላይ ምን ይያለ ነው ቀደም ላይ ሊኩዊድ ያልናቸው ባጭሩ ፍሉድ ምንላቸው ያ ማለት ጋዝና ሊኩዊድ ባንድ ላይ ሆነው ሞለኪውላራቸው always in motion ነው በእንቅስቃሴ ላይ ነው ቴምፕሬቸር ሲያገኙ እንቅስቃሴው ይጨምራል ወደ ሶሊድ ስንመጣ ግን ፓክድ የሆነ ነው እንቅስቃሴው የተገታ ነው እና በጣም የተጠጋጉ ከመሆናቸው የተነሳ ነው እንቅስቃሴው closer together ነው የሚላቸው fixed pattern ማለት ነው ቅርጻቸውም የመጣ ከዛም አንፃር ስለዚህ the particles of liquid are not usually ምን ይለናል as closer together as in solid and are not held in any fixed pattern ከሶሊድ ጋር ስናወዳድረው fixed pattern የለውም closerም አይደሉም ያን ያክል ጋዝ ላይ ስንመጣ ደግሞ ጋዝ ኦር ቫፐር ስንመጣ average separation of particles comparatively large ነው በጣም የተራራቀ ነው ደግሞ take water ዝላይ water is the most commonly found liquid substance on the earth it can exist as solid liquid and gas state እንግዲህ በጣም የሚገርማችሁ ዝላይ water እጅግ በጣም ወሳኝ እና በጣም የሚገርም አሜዚንግ የሚባል ኔቸር ያለው ሰብስታንስ ነው አስቡት በሶስቱም ስቴት ይገኛል በሶሊድ አይስ ሆኖ በረዶ ሆኖ እናገኘዋለን በሊኩዊድ ኖርማል ዋተር የምንጠጣው የምታጠብበት ውሃ ኤንድ በጋዝ ደግሞ ቫፐር ሆኖ ስናፈለው የምናገኘው በቀላሉ ማለት ነው ነገር ግን ሌሎች ሰብስታንሶችን ብትወስዱ ለምሳሌ አይረን ወሰዱ ብረትን በጋዝ ስቴት ለማግኘት እጅግ በጣም ከፍተኛ የሆነ ጉልበት ተጠቅመን ለምሳሌ ከ3000 4000 በላይ ዲግሪ ሴንቲግሬድ ያክል ሂት ኢነርጂ ተጠቅመን ነው የምናገኘው ኦኬ ሊኩዊድ ለማድረግም እንደዛው ስለዚህ ዋተር ግን በቀላሉ ዴይሊ ላይፋችን ውስጥ ያለ ማለት ነው በረዶ ለማድረግ ፍሪጅ ላይ ስናስቀጥ ቀላሉ በረዶ ይሆናል ኖርማል ኤር አት ሲ ሌቭል ላይ ደግሞ ዋተር ኖርማል ዋተር ነው ሊኩዊድ ነው ጋዝ ደግሞ ትንሽዬ ስናፈለው በትንሽዬ ዲግሪ ሴንቲግሬድ በቀላሉ መፍላት ይችላል ሌሎች ሰብስታንሶች ግን ይሄን ሊሆኑልን አይችሉም ስለዚህ ዋተር ኢዝ ዩኒክ substance ማለት ነው ለዚህ ነገር ኦኬ the change of solid water ice to normal water and the change of water to vapor is called change of state ይባላል አሁን solid water አለ ወደ liquid water ወደ vapor መቀየር ምንድነው የሚባለው change of state ይባላል የስቴት መቀየር ወይም የሆነ phase change የሚባለው phase change ይሏል በሌላ ቋንቋ ሜልቲንግ ማለት እዚህ ላይ አሁን ሌላ ነገር ሜልቲንግ ማለት ሶሊድን ወደ ሊኩዊድ ማለት ነው ማቅለጥ ነው ስናቀልጠው ሶሊድ ጠጣር የነበረው ወደ ፈሳሽ ቦይሊንግ ደግሞ ፈሳሹን ወደ ጋዝ ስንቀይረው ማለት ነው ማፍላት ኦኬ ስለዚህ እነዚህ ቱ ስቴፖችን ወይም ቱ ፕሮሰሶችን መያዝ አለባችሁ ማለት ነው መረዳት አለባችሁ what is melting what is boiling ስለዚህ melting is a process of changing solid into liquid and boiling is a process of changing liquid into gas ማለት ነው ኦኬ ስለዚህ ይሄ ነው
ሜልቲንግ እና ቦይሊንግ በዝርዝር እናያቸው። melting when a solid is heated sufficiently it changes its state of solid to liquid ታቻል ሶሊዱ ሂት ሲያደርግ ወይም የሆነ ሂት ኤነርጂ ሲያገኝ ወደ ሊኩዊድነት ይቀየራል። ይሄን ነው melting የምንለው። ኦኬ the process of changing a liquid into solid is called melting እንለዋለን ማለት ነው። A definite temperature at which a solid body starts to melt is called melting point of the solid. Define የተደረገ ቴምፕሬቸር የታወቀ ቴምፕሬቸር ከዛስ ሶሊድን ወደ ሊኩዊድ ለመቀየር የምንጠቀምባት ቴምፕሬቸር ወይም ሜልቲንግ ቴምፕሬቸር እናታለን ሜልቲንግ ፖይንት እናታለን። ለምሳሌ የውሃ ሜልቲንግ ፖይንት 0 ዲግሪ ሴንቲግሬድ ነው። ያቺ ምንድናት ዲፋይናይት ቴምፕሬቸር ነች ማለት ነው። different solid substances have different melting point አለው። ለምሳሌ ሶሊድ ዋተር ሜልትስ at 0 ዲግሪ ሴንቲግሬድ ነው። ሶሊድ አይረን ደግሞ ሜልት የሚያደርገው በ1536 ዲግሪ ሴንቲግሬድ ነው። የኛል ዲግሪ ሴንቲግሬድ ካላገኘ ሜልት አያደርግም። አስቡት ምን ያክል ከፍተኛ የሆነ ቴምፕሬቸር እንደሆነ ማለት ነው። next boiling ደግሞ when water is heated bulbs of water vapor are first formed የሆነ በልብ የሚባል ነገር ክብ ነገር የሚሰሩ ከውሃው ላይ የሚወጡ ነገሮች አሉ። at the bottom and side of the corner of the container የሚይዘው ላይ የሆነ በልብ ነገር ይፈጠራል መፍላት ሲጀምር ማለት ነው። ስለዚህ as the water is continuously heated በተከታታይ ሙቀት ሲያገኝ its temperature rise ያደርጋል ማለት ነው። okay and it is molecular bond break ያደርግና ምን ያደርጋል move further apart። አሁን ሞለኪውላር ለምሳሌ ሶሊድ ነበር መጀመሪያ ሶሊድ ነበር ከዛ ሊኩዊድ ሆነ። የሊኩዊዱ ሞለኪውላር ቦንድ እየተሰባበረ ይመጣና ወደ ከፍተኛ ደረጃ ይደርሳል። ስለዚህ the process of changing liquid into gas state is called boiling እንለዋለን ማለት ነው። ዲፋይናይት ቴምፕሬቸር ትሆነ ልክ እንደቀደሙ ዲፋይናይት ቴምፕሬቸር ለሶሊድን ወደ ሊኩዊድ ለመቀየር እንዳልነው ሁላ ዲፋይናይት ቴምፕሬቸር ሆኖ at which the liquid starts to boil ካልነው ምን እንለዋለን ቦይሊንግ ፖይንት እንለዋለን። ለምሳሌ ውሃ ቦይል የሚያደርገው 100 ዲግሪ ሴንቲግሬድ ላይ ነው። ሜርኩሪ ደግሞ ቦይል የሚያደርገው 357 ዲግሪ ሴንቲግሬድ ላይ ነው ማለት ነው ቦይል የሚያደርገው። ሁለቱም ሊኩዊዶች ናቸው። the other process is vaporization ምንድነው? vaporization is the change of liquid to vapor ሊኩዊድን ወደ ቫፐር መቀየር ነው። ቀደም ላይ አሁን ሊኩዊድ ወደ ቫፐር ሲቀየር ምንድነው መጀመሪያ ሊኩዊድን ወደ ጋዝ ስንቀይር ነው ቦይሊንግ ያለው። እዚህ ደግሞ ወደ ቫፐር ስንቀይረው ምን ይላል vaporization ይላል። as the surface of the body at any temperature ወደ ቫፐር ሲቀየር ምን ይላል vaporization ነው ማለት ነው። during heating the molecular near the surface of the liquid escapes into the air but not all molecules have enough energy to escape። አሁን ከፍተኛ የሆነ ጉልበት ሲያገኝ ሞለኪውላሮች ወደ ኤር ምን ያደርጋሉ ወይም ወደ ሰርፌሱ ሙቭ ያደርጋሉ escape ያደርጋሉ።